የአዲስ አበባ ከተማ አስተዳደር ከቀናት በፊት በከተማዋ ጎዳናዎች ኑራቸውን አድርገው የነበሩ ህጻናትና ወጣቶችን ከጎዳና ለማንሳትና መልሶ ለማቋቋም እንቅስቃሴ መጀመሩ የሚታወስ ነው ይኸው ስራም የከተማዋ ምክትል ከንቲባ ታከለውማ ና ለዚሁ ተብሎ የተቋቋመው የማህበራዊ ትረስት ፈንድ የቦርድ አባላት በተገኙበት የመጀመሪያዎቹን ፈቃደኛ 200 ህጻናት በማንሳትና ወደ መጠለያ በማስገባት ተጀምሯል ኤርሚያስ በጋሻው ተጨማሪ ያለው ኑሯቸውን በጎዳና ያደረጉ ነዋሪዎች ጉዳይ መዲናችን አዲስ አበባ እየተፈተነችባቸው ከሚገኙ ማህበራዊ ችግሮች መካከል አንዱ ነው አዲስ አበባ ከተማ አስተዳደር ታዲያ ይህንኑ ችግር በዘላቂነት ለመፍታት የማህበራዊ ትረስት ፈንድ በማቋቋም ና 100 ሚሊዮን ብር በመደብ እንቅስቃሴ ጀምሯል የማህበራዊ ትረስት ፈንዱን የሚያንቀሳቅሱ የሃይማኖት አባቶችና ታዋቂ ግለሰቦች የተካተቱበት ቦርድ ተቋቁሞ ስራውን የጀመረ ሲሆን ህብረተሰቡ በ6400 አጭር የጽሑፍ መልእክት ድጋፍ የሚያደርግበት አማራጭም ተዘጋጅቶ እየተሰራ ይገኛል ተግባር የመጀመሪያ መርሃ ግብር ቅዳሜ ምሽት የከተማ አስተዳደሩ ምክትል ከንቲባ ና የትረስት ፈንዱ የቦርድ አባላት በተገኙበት ወደ መጠለያ ማዕከላት ለመግባት ፈቃደኛውን 200 ታዳጊዎችን በማንሳት ተጀምሯል ከጊዜያዊ መጠለያ ቦታዎቹ አንዱ በሆነው ፊንፊኔ የመጀመሪያ ደረጃ ትምህርት ቤት በተገኘንበት ጊዜም የዚህ ተግባር የመጨረሻው ግብ ሰዎችን ከህልማቸው ማገናኘት እንደሆነ ምክትል ከንቲባ ታከለው ማ ተናግረዋል መጨረሻ ግቡ ሰውን ከህልሙ ጋር ማገናኘት ልጆቹን በምሽትም ስናገኛቸው አሁንም ስናወራቸው ሁሉም እንደ ሰው ፈጣር የፈጠራቸው ሰዎች ናቸው ግን ደሞ ምረዳቸው የሚያግዛቸው ወገን ሰዎች ስላጠፉ እነሱን ያው ሰው ለተወለደት አላማ እንዲኖር ለዛ አላማ ማገናኘት ነው ዋናው ስራ እሱ ነው ሌላ ነገር አናረግ በዚሁ ጊዜም ከተነሾቹ የጎዳና ህጻናትና ወጣቶች የተወሰኑትን የከተማ አስተዳደሩ በጀመረው በዚህ ተግባር ምን ድጋፍ እንዲደረግላችሁ ትፈልጋላችሁ ስንል መሻታቸውን ጠይቀናቸዋል እኔ መግባ ብቻ ወደ ሀገር ብቻ መግባን ነው የምፈልገው ወደ ሀገር ብቻ እንዲያስገቡኝ ነው የምፈልገው እንጂ ሌላ ነገር ምንም ነገር አልፈልግም እኔ ሙሉ ፈልጋለ ወደ ሀገር ብቻ አልገባም አልፈልግም ምንድ ነው የምትፈልገ እኔ ትምህርት እኔ አሁን ሙያ ቢያሰለጥነኝ ደስ ይለኛል ሙያ ሰልጥኜ በሞበያይ ስራ እየሰራው መኖር ነው ፈልገው እኔ ፈልገው ከእናቴ ጋር ተገናስቼ ቤኖሩ ቤተሰቱ ከናቴ ጋር ተገናኝቺ ቤተሰቱ ከናቴ ጋር በፍቅር መኖር ለዚሁ እንቅስቃሴ ተብሎ የተቋቋመው የማህበራዊ ትረስት ፈንድ ቦርድ ጸሐፊ ዶክተር ሜሎን በቀለ በበኩላቸው በመጠለያ ማዕከላቱ ለታዳጊዎቹ ምን እንደሚደረግ ጠይቀናቸው ይህንን ብለውናል አሁን ምግብ ልብስ መጠለያ ምክንያቱም ይሄ ቤዚክ ኒድ የተባለው ሁሉም ሰው ሊያገኘው የሚገባውን ነገር ያገኛሉ በመቀጠል ደግሞ ሳይኮሶሻል ቴራፒዎች ይሰጣቸዋል ከዛ በኋላ ደግሞ ዝንባላቸው እየታየ ደግሞ ትሬኒንጎች ይሰጣቸዋል ሌሎች የቦርዶ አባላትም የከተማ አስተዳደሩን እንቅስቃሴ አድንቀው እነሱም እለት እለት በከተማው ሲዘዋወሩ ስሜታቸውን የሚነካ ሁኔታ እንደነበር ነግረውናል አያይዘውም በቦርድ አባልነታቸው ሊያበረክቱ ስለተዘጋጁት አስተዋጽኦ አስረድተውናል በዚህ ቦርድ ውስጥ በመግባት ያለኝ ትልቅ ደስታና ወይም ደግሞ ኩራትም ልለው ይችላለሁ ምንድነው የእኛን ችግር በእኛ መፍታት እኔ የአይምሮ ህክምና ስፔሻሊስት ነኝ በዚህ ጎዳና ላይ ያሉ ልጆች ምን ያህል የአይምሮ የስነልቦና የማህበራዊ ችግር እንዳለባቸው እረዳለሁ ስለዚህ ከሙያም አንጻር ብዙ ምረዳውን ብዙ ሱስ ውስጥ አሉ ብዙ ትራውማ ወይም ደግሞ በደል ደርሶባቸዋል ግፍ ደርሶባቸዋል ተጥለዋል ከባዱ ነገር አሁን እነሱን ከጎዳና ማንሳት ከባድ ነው ትልቁ ከባድ ነገር ግን ከነሱ ውስጥ ጎዳናውን ማውጣት ነው እኔም እንዳንድ ሰው እንግዲህ የምችለውን ሁሉ ለማድረግ ዝግጁ ነኝ ማለት ነው እስከ መጨረሻው ድረስ ማለት ነው ልባት እስኪ ያገኝ ድረስ ልባት ደግሞ ያገኛል ብዬ ገመታለሁ እንግዲህ ካልተቋረጠ እኛም ከበረታን ና ከሰራን ማለት ነው እኛ ብቻ ሳሆን እንግዲህ እኛ ተሰየምን እንጂ ቦርድ ውስጥ እንጂ ወሰፊ ብረተሰብ ነው መስራት ያለበት እንደ ቦርድ ሜምበርነታችን እንግዲህ የቦርድ ሜምበር ሆኜ እንደምሰራ በማንኛውም ጊዜ ምሽት ቀን በሚችለው በማልችለው ሁኔታ ውስጥ ደከመኝ ሰለቼን ሳልል ይሄን ነገር ከግብ ለማድረስ ሀገሬ ተለውጣ ወጣቶች እኔ ከማለት ይልቅ እኛ ማለት እንዲቀናቸው በሀገራቸው መኖር እንዲወዱ ስደትን አማራጭ እንዳያደርጉ በማህበራዊነት የሚስማማቸው እንዲሆኑ ለማስቻል በምችለው ሁሉ በአቅሜ በገንዘቤ በምችለው ከእኔ ጋር አብሮኝ ባለ ማህበረሰብ ሁሉ ለማገልገል ተዘጋጅቻለሁ ከተማ አስተዳደሩ ይህንን ተግባር ሁለት ሺ ህጻናትና ወጣቶችን በማንሳት ይጀምር እንጂ ከጎዳና የማንሳትና መልሶ የማቋቋም ስራው ተጠናክሮ እንደሚቀጥል ተመልክቷል እኛም ይህ ዜጎችን ከጎዳና የማንሳቱ ተግባር እንዳለ ሆኖ ችግሩን ከምንጩ ለማድረግና ተጨማሪ ዜጎች ጎዳና እንዳይወጡ ለማድረግ ምን ታስበዋል ስንል ለምክትል ከንቲባ ታከለው አቅርበናል ሰው ወደ ውጭ ጎዳና ላይ ለመኖር ይወጣል ተብሎ አይታሰብም ካልተቸገረ በስተቀር ማለት ወደ ውጭ እንዳይወጡ ወደ ጎዳና እንዳይወጡ ቤተሰቦቻቸው በክልል ደረጃ ያሉ ሁሉም መላፍነት ያለበት ሰው የሃይማኖት ተቋማት ትምህርት ቤት ቤተሰብ ሁሉ ይሰራል የምል እምነት አለን እኛ ዋናው ዓላማችን አሁን በከተማ ደረጃ ያሉት ጎዳና ላይ የሚኖሩት ማንሳት ነው እንጂ ጎዳና ተዳረ እንዲበዛ አንፈልግም መሆንም አይገባም ከተማ አስተዳደሩ አማካኝነት ለተጀመረው ዜጎችን ከጎዳና ማንሳትና መልሶ የማቋቋም አላማ መሳካትም ህብረተሰቡ በ6400 አጭር የጽሁፍ መልእክት ድጋፉን እንዲያደርግ ምክትል ከንቲባ ማና የቦርዶ አባላት ጥሪ አስተላልፈዋል